ሁለቱ ፋሲካዎች ከልጅነት ፋሲካዎች አንዱ ምሽት ላይ የሚፈጠረውን ጉድጉድ የምንመለከተው በፍቅር ነው። ቢላው ተስሎ ውሃው ፈልቶ ዶሮ ታስሮ የሚጠብቁት የአባታችንን መምጣት ነው። የተገዛው ዶሮ ከታሰረበት ገመድ በጥሶ ሰፈሩን ሲያምሰው አለ። ማታ አባታችን የቤት ሲገባ የተቀበልነው በዚህ ዜና ነበር። እንዴት? በኩራት ጠየቀ። የጋይ ዘንጉ ዶሮ ሲያስካካ ሰማና በጥሶ እልም አለ። ከዚያ ጋይ ዘንጉ ግቢ ገብቶ አውራ ዶሯቸውን ሲያሰቃየው ገላጋይ ገባና ሲያባርሩት ብር ብሎ ጠፋ። እሺ፣ በኩራት ፈገግ ብሎ ማዳመጡን ቀጠለ አባታችን። ከዚያ እንደምንም ብለን ከሰፈርተኛው ጋር ተረባርበን ያዝነው። የእኔ ጀግና አለ አባታችን ዶሮውን ቁልቁል እያየ። የለቀሰ አንተዬ ቢላውን ተቀበልና ባርከው አለች እናታችን የተጣደውን ውሃ እያወጣች። አርበኛ ላይ ቢላ ማንሳት ግፍ ነው አለ አባታችን ባድናቆት ዶሮውን እያየ። የታ አባቱ ምድረ ምቀኛ ዶሮዬን ደህና አይቶልኛላ። በሉ አምጡ እስቲ ቢላውን። ቢላ ተሰጠው። አቡነ ዘበሰማያት ይትቀደስ ስምከ፣ ጸሎት ጀመረ አባታችን። ትንሽቱ ልጅ የት ሄዳ ነው? አባታችን በጸሎቱ መሃል ጠየቀ። አቤት። ጎሽ አለሽ? በለሆሳስ ጸሎቱን ቀጠለ። ውሃው ፈልቷል? አሁንም በጸሎቱ መሃል ጠየቀ። አዎ። መልካም፣ ቀጠለ ጸሎቱ። ማነ ትልቁ? አቤት። ቢላዋውን ደህና አርገህ ስለኸዋል? ቢላዋውን አገላብጦ እያየ ጠየቀ። አሁንም በጸሎቱ መሃል አዎ፣ መለሰ ወንድማችን። ደግ፣ ለጠቀ ጸሎቱ። የአባታችን ድምፅ ጎላ ብሎ መሰማት ጀመረ። ጸሎቱ ወደ መጠናቀቁ ላይ ነው። በሉ አቀራርቡ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ። ጀግናው ዶሮ ተባረከ። ከዘንድሮ ፋሲካዎች አንዱ የተገዛው ዶሮ በማንቀላፋትና በመሞት መካከል ላይ መሆኑ ቤተሰባችንን ስጋት ወጥሮታል። በዓሉ ሲቃረብ ዋጋው በጣም ይወደዳል በሚል ሰበብ ዶሮው ቀደም ተብሎ በመገዛቱ በሽታ እየፈተነው ነው። አንድ ቀን እንኳን ጮሆ የአውራ ዶሮን ወግ ሳያሳየን እንዲሁ እንዳንጎላጀጀ በዓሉ ደረሰ። አረ ይሄ ዶሮ መንገድ ላይ ነው አባታችን ጮኸ። እንዴ 250 ብርማ ይዞ አይሄድም። እናቴ ቢላ ለማምጣት ወደ ጓዳ ሮጠች። ቶሎ በይ። እሺ። ቢላ አምጥታ ለአባታችን ሰጠችው። አቡነ ዘበሰማያት ይትቀደስ ስምከ ወይኩን። እንግዲህ አጠር አድርገው አንተዬ፣ ለመባረክ ያሰብከው ጸሎት ለፍታቱ እንዳይሆን። ከልጅነት ፋሲካዎች አንዱ ፋሲካን ሊያገኙ ሁዳዴን ይመኙ አላያቴ። እውነቱን ነው። የተገዛችውን ፍየል እያየ ተረታ አባታችን። ተመስገን ተመስገን። ማነሽ ትንሿ? መክተፊያውን እስኪ አቀብኝ። እናታችን ናት ተናጋሪዋ። አንተ ውጣና ቢላውን ድንጋይ ላይ ሳል፣ ትልቋ ደግሞ ሽንኩርቱን ላጭልኝ። ቡታ ጋዙን አቀራርቢ። ቋቋቋይ መጀመሪያ ታባቴ ስሙን የተቀበይና ደህና አሁን ራስ ነጭ ሽንኩርት ገዝተሽ ነይ። ሩጫ ሆነ። በሥራ ክፍፍሉ ፍትሐዊነት ማናችንም ቅሬታ አላሰማንም። ሁላችንም የእናታችንን ትዕዛዝ ካፏ እየቀለብን ወደ ታዘዝነው ሥራ ተሰማራን። ሌላ ጊዜ ሥራ ስንታዘዝ እንደ ኤሊ የምንጎተተው ሁላ ዛሬ ተርብ ሆንን። ሚሚ ወደ ነጭ ሽንኩርት ግዢ፣ እኔ ወደ ቢላ መሳሉ፣ ትልቋ ወደ ድስት አጠባ፣ እናቴ ወደ ሽንኩርት ከተፋ፣ አባታችን ደግሞ ቤት ውስጥ ያለውን መራወጥ በደስታ እያየ ፈጣሪውን እያመሰገነ ነው።
ፈጣሪ ሆይ ሰቡ ረቡ ገቡ ወጡ በሉ ጠጡ ጠገቡ ጎፈሩ የሚሉንን ምቀኞች ያዝልን እስኪ ጥበቃ ኃይሌን አሜን። ከጓዳ የእናታችን ድምጽ ይሰማል። ከዘንድሮ ፋሲካዎች አንዱ የቤተሰባችን አባላት በሙሉ ቴሌቪዥናችን ስር ተጥደናል። ልዩ የፋሲካ በዓልን ምክንያት በማድረግ የሚተላለፉ ፕሮግራሞችን ለማየት በየነጠላ አረፍተ ነገር መካከል ከሚተላለፈው የቢሮዎች ማስታወቂያዎች ጋር እየታገልን ቤታችን ቁጭ ብለናል። በቅድሚያ በተከፈተው የቴሌቪዥን ጣቢያ የአንድ ታዋቂ አርቲስት ቤተሰቦች የፋሲካ በዓል አከባበር እየታየ ነው። ወጡ በመልክ በመልኩ በስርዓት የተቆራረጠ ዳቦና እንጀራ፣ ጥሬ ስጋው ከነማባያው፣ ጠላና ጠጁ፣ ለስላሳ መጠጡና ቢራው ሁሉም ቦግ ቦጉ ጠረጴዛውን ሞልቶት ቴሌቪዥኑ ያሳየናል። ማነ ቀይረው እስኪ? አዛዡ አባታችን ነው። ምኑን? ቴሌቪዥኑን። ወንድማችን እያጉረመረመ ወደ ሌላ ጣቢያ ቀየረው። አዛል፣ እስከ መቼ ቤተሰቦችሽ ላይ ችግር ጠሪ ትሆኛለሽ? እስከ መቼ? እኛ ላንቺ ብለን የት እንሂድ የት እንግባ? ትላለች የአዛልና የካንሱና ትበብስጨት። እዝጊዮ፣ እነዚህ ፈረንጆች አማርኛውን እንዴት ነው የሚያቀላጥፉት? እባካችሁ እናታችንና ተናጋሪዋ ቀይረው። አባታችን ተቆጣ። የራሴ አንሶ በእነሱ የቤት ጣጣ ልበጥበጥ እንዲህ? ተቀየረ። አገሬ አንቺ የአርበኞች መገኛ አንቺ ጀግኖች የሚል የቢራ ማስታወቂያ መጣ። አሃ እንዴት ነው ይሄን ቢራ ተጣሊያን ነው እንዴ ማረክ ነው? አለ አባታችን። ተከተለ ፕሮግራሙ። በዚህኛው ጣቢያ የባህል ሙዚቃ እየታየ ነው። የሚጎተት በሬ፣ ቄጤማ ይዘው የሚሄዱ እናቶች፣ የሚታረድ በግ፣ የሚበላ ዶሮ ወጥ፣ የሚቆረስ ዳቦ፣ የሚያምር ጥሬ ስጋ፣ ስካር ያመጣው በሚመስል ውዝዋዜ ላይ ያሉ ሰዎች። እንግዲህ ደህናውን አምጣልኩ አንተዬ፣ አባቴ ተቆጣ። ወንድማችን አሁንም የቴሌቪዥኑን ጣቢያ ቀየረው። በዚህኛው ጣቢያ ዶሮ የመበለት ውድድር እየተካሄደ ነው። እየተሳሳቁ ወንዶቹም ሴቶቹም ዶሮ እየበለቱ ነው። እናቴ ተናደደች። ምን አለ በተወደደ ዶሮ መጫወቻ ባያረጉት? ታያቸው አርቲስቶች ናቸው አለ ታላቅ ወንድሜ ፈገግ እያለ። ታዲያ አርቲስትስ ቢሆኑ ድራማ እያሉ በእኛ የሚጫወቱት አንሶ ነፍስ በማያውቁት ላይ? አባቴ ተቆጣ። የዶሮም ግፍ አለው ጎበዝ፣ ቀይረው። ጣቢያው አሁንም ተቀየረ። ይህ መጀመሪያ ላይ እያየነው ነው። ጋዜጠኛው፣ አርቲስቱ፣ ባለቤቱ፣ ልጆቹ ማዕዱን ከበውታል። ከጓዳ ጠላው በማንቆርቆሪያ መጣ። ለዋቂዎቹ ከፊት ከፊታቸው ተቀመጠላቸው። እንዴ ብላ እንጂ ቢይ እንጂ እየተባባሉ መጎራረስ ጀመሩ። ኧረ በቃኝ በቃኝ። ከቴሌቪዥኑ ወደ እኛ የሚመጣ ድምፅ ነው። ለእንቁጣጣሽም፣ ለመስቀልም፣ ለገናም፣ ለአረፋም፣ ለመውሊድም፣ ለፋሲካም ቴሌቪዥኖቻችን የሚያሳዩን ይህንኑ ነው። ወይ ጉድ አለ አባታችን ቴሌቪዥኑን ልብ ብሎ ካየ በኋላ። ወይ ጉድ፣ ይሄ ቴሌቪዥን ባይኖር ኖሮ ዛሬ በዓል መሆኑን ማን ይነግረን ነበር?